አሌይኩም ወራህመቱላሂ ወበረካቱ። ሰሞኑን ስለ ሀሩ ሚዲያ ብዙዎቻችሁ ብዙ ቪዲዮ ሰርታችኋል። እሺ፣ በትላንትናው ለቀ የሀሩ ሚዲያ ባለቤት የለቀቀውን ቪዲዮ አይታችኋል? ምጪ አሁንም አይቼዋለሁ። ብዙ ህቶችም ቪዲዮ ሰርታችኋል። ሀሩ ሚዲያ ሊዘጋ ነው። ብዙ ወንድሞች በዛ በዚህ ብለው አካውንት ከፍተው ለወንድማችን ሀሩ ሚዲያ እናግዘውና አሁንም ሞራሉ ሳይሰበር ቅስሙ ሳይሰበር የተሻለ ነገር መስራት እንዲችል እናግዘው እያሉ ነው። በእኔና በእናንተ በተመልካቾች ስም 1000 ሪያል የሳውዲ ሪያል ለሀሩ ሚዲያ በተከፈተው አካውንት አስገባለሁ። እርሶስ? ተርኩኝ በራሴ ከኦለማዎች ከደጋግ ሰዎች ደግፎሪ ማልሰማ ባላገባኝ ህይወት ገብቼ ማማ ሐላል ነው ሐራም ነው እያልኩኝ በኮመንት ራሴን ማነጻ ለፍራንክ ለዘፈን ሳይቀሩኝ አቤት ባይ የምገኝ ቀረጻ። ሀሩም እኮ አቆመ፣ ሚዲያ ቆመ ማለት ኢትዮጵያ ውስጥ ያለው እውነታ ተዳፈነ ማለት ነው። ሀሩም እኮ ቀኛችን ነው፣ ታጋያችን፣ ጀግናችን፣ አንበሳችን፣ መኩሪያችን ነው። ለሱ ከአስር ሚሊዮን በላይ ሰብስክራይብ የሚገባው ልጅ ነበረ። ታማኝ ነው ሙስሊም አርበኛ፣ ታማኝ ነው ያገር ዘበኛ፣ ማሾ ነው ለዲኑ መብራት ጎን ነኝ። ሀሩን ሚዲያ የሙስሊሞች ጠበቃ፣ ሀሩን ሚዲያ የሙስሊሞች ድምፅ፣ ሀሩን ሚዲያ የኢስላም ታ ሙስሊም እህት ወንድሞች፣ በዚህ ንግግሬ የምትቀየሙ ካላችሁ ልትኖሩም ትችላላችሁ፣ አላቅም። ግን የምናገረው እውነቱን በማስረጃ ነው። ሀሩን ሚዲያ ሊዘጋ ነው። በማ ችግር? በእኛ ችግር። ሀሩን ሚዲያ የሰብስክራይብ ችግር አለም። ሰብስክራይብን ጠርጋን ሰማታይ ከሆነ እያንዳንድ ሙስሊም የሀሩን ሚዲያ ኃላፊነት አለበት። ሀሩን ሚዲያ የሙስሊሙ ማህበረሰብ ቀኝ እጅ ነው ይባላል። በሚስጥር የሚሰሩ የሚሸረቡ ሴራዎችን ማለት ነው። ያን ሁላ በጣት ሰው ሚስጥሮችን ሁላ ያጋለጠ በስርዓት ያለውን ችግር እንድንረዳ ሲያደርገን የነበረው ሀሩን ቲዩብ ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ዛሬም በድጋሚ በሌላ ቪዲዮ ብቅ ብያለሁ። የዛሬ ቪዲዮአችን የሚሆነው እንግዲህ ባለፈው ወንድማችን አብድራሂም ቻናሌ ላይ ሰብስክራይብ ያረጋችሁ ወንድምና እህቶች ቻናሉን ለቃችሁ ውጡ፣ አን ሰብስክራይብ አርጉስ ካለ በኋላ እና አቡ አሚራ እነ ዙዙ በጣም የተለያዩ ወንድምና እህቶች ሀሩ ሚዲያ ማለት ለኔ እያሉ ያስተላልፉት መልእክታቸውን ሰምተን እንምጣ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ወንድምና እህት ካላችሁ ቻናላችን ሰብስክራይብ ማድረግ የቻናሉ ቤተሰብ እንድትሆኑ የደውል ምልክቷን እንድትጫኑ በአክብሮት ትጠይቃለሁ። አሁን በቀጥታ ወደ ቪዲዮዎች እንሄድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም፣ እንዴት ናችሁ ወዶች? በትላንትናው ዕለት የሀሩ ሚዲያ ባለቤት የለቀቀውን ቪዲዮ አይታችኋል? መቼም እኔም አይቼዋለሁ። ብዙ እህቶችም ቪዲዮ ሰርታችኋል። እኔ ቪዲዮ መስራት አልቻልኩም ነበረ በእርግጥ ትላንት። አሁን እሱ አይደለም ጉዳዩ። እኔ ቪዲዮ መስራት አለመስራት ነገሮችን አይቀይርም። ግን እኔ ወላሂ በጣም በራሴ ያፈርኩበት ነገር ነው። ከራሴ ሲጀምራችሁ ማለት ነው። እኛ የስንቱን ቻናል ነው እያሳደግን ያለ ነው? የስንቱን ነው ትርኪ ምርኪ ነገር ለማየት የምንገኘው? እሱ እንኳን ታዝቦ ነው በተሰበረ ልብን ይነገራል። በሚያሳዝን ሁኔታ ብዙ ቦታ ላይ ቪውም ሆነ ሰብስክራይብ ያለው የምታደርጉ ሰዎች፣ የምታበረታቱ ቻናሎች የእኛ ኡማዎች ናችሁ። ህርማችንን አንድ ደህና ሚዲያ በእውቀትም በሁሉም ነገር የተሟላ ሚዲያ ቢኖር እንደ ማሳደግ ኮርኩመን ያስቀረ ነው። ሰብስክራይበር ሳይሆን ችግሩ የቪው ነው። ብዙዎቻችን አረብ ቤትም ሆነ የተለያየ ቦታ የምንገኝ ሰዎች ደግሞ እኮ ሰፊ ጊዜ አለን። ኢቭን ስራ እየሰራን ኤርፎን ሰክተን ስንቶቻችንን ሙዚቃ እያዳመጥን የምንሰራው አይደለም? ምን አለበት ታዲያ ይህንንስ ኤርፎን ሰክተን ብንሰማው? እንደ ቁጭ ብሎ ለማየት ጊዜ የለውም የለንም እንኳን ቢባል አሁን ለመወቃቀሷን የመጣሁት መፍትሄ ወደምንለው ሀሳብ ነው መሄድ ያለብን። እባካችሁ በዲናችን ከዛም ከዚህ የማንቂያ ደውሎች እየመጡብን ያለን፣ እኛ ግን አልነቃንም። እነዛን የማንቂያ ደውሎች እኛ ግን በማፌዝ እና በሌላ ነገር ከሌሎቹ ጋር አተካራ እየገጠም ነው። ይሄ ሚዲያ ግን ዲናችንን የሚያሳድግልን ነው። የተቸገሩትን የሚረዳበት ነው። የፈራረሱ መስጊዶች የሚሰሩበት እሱና ይሄ ሚዲያና የሚዲያው ባለቤትና ባልደረቦቹ ሰፊ ሚና እየተጫወቱ ነው ያሉት። ዑለማዎቻችንን ጠርተው የማክበር ብዙ ፕሮግራሞች እኔ ግን የሚገርመው ነገር ይህን ሁሉ እንኳን ያየሁት ዛሬ ይሄ ወቀሳ ከመጣ በኋላ ነው። እስከ ዛሬ ግን ገብቻ ላይ ይሄ ነው ትልቁ ድክመታችን። ድክመቴም ነውር ከራስ ነው የሚጀምረው። በጣም ምን እንጃ ወላሂ፣ በጣም የሚከብድ ነገር ነው። እንደ አንድ ሙስሊም ሴት በተለይ እኔ በራሴ በጣም ነው ያፈርኩት። እባካችሁ ሁላችንም እንንቃ። ወላሂ በዲን እየተፈተን ነው ከነ ወንጀላችን ከነ ምናችንን። ሃይማኖታችን ላይ ግን ጥብቅ ነው ማለት ያለብን። ሃይማኖታችን የሚያሳድግ ቦታ ላይ ተሳትፈን መገኘት አለብን። በፋይናንሻል ነገር የሚሆን ይሄ ተራ ነገር እኮ ነው። ቪው ወላሂ አባክያ ከፍተህ እንኳን እኮ መሄድ ትችላለህ ስልክህን።
ትንሿ ነገር ናት። ከዛ በተረፈ ሀሩን ሚዲያ ወደዚህኛው ዓለም እንዲመጣ እንፈልጋለን። አሁን ጃሂም ነው ይሄ መንደር እናቀዋለን። ግን ቲክቶክ አካውንት ካለ ከሰየው ከሌለው፣ ምክንያቱም ሙስሊሙ ኡማ ነው እዚህ የሚበዛው። ዲስኮ ቤት ከፍተን ያለ ነው እዚህ በሚያሳዝን ሁኔታ ብዙዎቻችን። አዎ ብዙ ኸይር ስራ የምትሰሩ ልጆች አላችሁ እናንተ ማለት ፈልጌ አይደለም፣ ግን በቃ ምንም ማድረግ ስለማይቻል ወደዚህ ይምጣ። አካውንት ካለ ኦኬ፣ ከሌለ እኔ በራሴ ፍቃድ አካውንቴ ላስረክብክ ሙሉ ለሙሉ ደስተኛ ነኝ። ይሄኛው አካውንት አሊያም ደግሞ ሌላም አካውንት አለኝ የተወሰነ ፎሎወርስ ያለው፣ ግን ይሄኛው ሞር የተሻለ ነው ብዬ ነው የማስበው። ዩቲዩብ ላይ የሆነ ነገር ሲለቀቅ ትንሽዬ ደግሞ ሂንቷን እዚህ ጋር ለቆ ቀሪው ኑና እዛ እዩ። ይህንን ማድረግ በጣም አሳፋሪ እንደሆነ ይገባኛል። በግድ ለምኖ እዩኝ ለእናንተ የሚጠቅምን ነገር ማለት ለእኛ ያሳፍራል፣ ግን እንደ አማራጭ ያቀረብኩት ነገር ነው። ተስፋ አትቁረጥ እባካችሁ። ይሄ ሚዲያ በፍጹም እንዲዘጋ ማድረግ የለብንም። ለአላህ ብላችሁ የምንችለውን ነገር ሁሉ እናድርግ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንደምንላችሁ እንደምን አምሽታችኋል? ሰላምታዬ በያላችሁበት ይድረስ። እንግዲህ ዛሬ ሁላችሁንም ፈልጋችኋለሁ፣ ቁም ነገር ነው። በዚህ ቁም ነገር ላይ ሁላችሁም እንደምትሳተፉ አልጠራጠርም። ያው እንደምታውቁት በሶሻል ሚዲያ ቆይታችን ላይ ሁላችንም ተዝናንተናል፣ ሁላችንም ስቀናል። መዝናናት ደስ ይላል። መሳቅ የመሰለ ነገር የለም። ከማልቀስ መሳቅ መልካም ነው። እንስቃለን ኢንሻአላህ። ሁላችንንም አላህ ዘላለማዊ ሳቅ ይስጠን፣ የመልካም ሳቅ ይስጠን ያ ረብ ልዓለሚን። ዛሬ እንግዲህ አንድ ቁም ነገር ይዤ መጥቻለሁ። እንደ ሃይማኖት ደግሞ የግድ ሲሪየስ የሆነ ነገር ያስፈልገናል። ሰሞኑን የሃሩን ሚዲያን ቪዲዮ አይቼዋለሁ። ሙሉን ያየሁት አንድ ሰዓት ከምናምን ነው ስራዬ ብዬ ነው ያየሁት። የእውነት ወላሂ በጣም ቅስሜ ተሰብሯል። እንዳልኳችሁ እኛ በተለይ ሙስሊሞች የሚያዝናና ነገር ማንም አይጠላም፣ መዝናናት መልካም ነው። እንደ ሙስሊም ደግሞ ግዴታችንን መወጣት መቻል አለብን። ሃሩን ሚዲያ እንደው ነገሩን ለማካበድም ሳይሆን የሙስሊሞች ቀኝ አይን ነው። በተመልካች እጦት ምክንያት ቪዲዮውን መስራት ሊያቆም ነው ማለት ቻናሉን በጣም ብዙ እየደከመ በጣም ብዙ ወጪ እያወጣ የአዳራሽ ወጪ፣ የኡስታዞች ምግብ፣ ኡስታዞች ትራንስፖርት፣ የተለያዩ አይነት ወጪ፣ የመድረክ ወጪ፣ ይህን ሁሉ እያደረገ ለሰዎች ለወንድሞቹ ለሙስሊም ኡማ ፈርቀዳጅ የሆነ ቪዲዮውን እየሰጠን እኛ ግን እይታ ላይ በጣም ሙተናል። ስለዚህ ሁላችንም መነቃቃት መቻል አለብን፣ መተኛት መቻል የለብን። ሃሩን ሚዲያ ከጎን አለሁ እንበለው። በጣም ብዙ ሰዓታችን ላይ ላይቭ ላይ የምናሳልፍ ሰዎች ቢያንስ 10 ደቂቃ ከሚለቃቸው ቪዲዮ ብንመለከትለት እሱ ለራሱ ጥቅም ሳይሆን ቻናሉን ለማሳደግና ኡስታዞቻችን የተሻለ ነገር እንዲያቀርብልን ያግዘዋል። ስለዚህ ወንድማችን ሃሩን ሚዲያ ሊዘጋ ነው። ብዙ ወንድሞች በዛ በዚህ ብለው አካውንት ከፍተው ለወንድማችን ሃሩን ሚዲያ እናግዘውና አሁንም ሞራሉ ሳይሰበር ቅስሙ ሳይሰበር የተሻለ ነገር መስራት እንዲችል እናግዘው እያሉ ነው። በእኔና በእናንተ በተመልካቾች ስም 1000 ሪያል የሳውዲ ሪያል ለሃሩን ሚዲያ በተከፈተው አካውንት አስገባለሁ። እርሶስ ቪዲዮውን በማየት የምትችሉትን ያቅማችሁን ለሃሩን ሚዲያ በመነየት ከዛሬ ጀምሮ ያቅማችሁን አድርጉ። ወዳችኋለሁ። አላህ ይጠብቃችሁ። ሙስሊም እህት ወንድሞቼ፣ በዚህ ንግግሬ የምትቀየሙ ካላችሁ ልትኖሩም ትችላላችሁ፣ አላቅም። ግን የምናገረው እውነቱን በማስረጃ ነው። አብዛኛውን መከታተል የምትፈልጉት ቀልድ፣ እከሌ ወለደች፣ አርቲስት እንትና እንደዚህ ሆነች፣ አርቲስት እንትና እንደዚህ አለ፣ እከሌ ዩቲዩበር እንደዚህ ሆነች፣ ዩቲዩበር እከሌ እንደዚህ እንደዚህ አይነት ወሬ ለመስማት ሚዲያውን ያጨናነቃችሁት እናንተ ናችሁ። ቲክቶክ ላይ 24 ሰዓት ቁጭ ብላችሁ፣ ግማሹ አባያ ለብሶ ይጨፍራል፣ ግማሹ ፊቱን ሸፍኖ ይጨፍራል። እዛ ነው ውሏችሁ። ሃሩን ሚዲያ የሚባለውን እንኳ አታውቁት። እኔ ግን ኦርቶዶክሱ አውቀዋለሁ። የሚገርማችሁ እኔ አውቀዋለሁ፣ ኦርቶዶክሱ አውቀዋለሁ። ስለ ሃሩን ሚዲያ በደንብ ጠንቅቄ አውቃለሁ። የማውቀውም ሚዛናዊ የሆነ ትምህርት ስለሚያስተምር የማንንም ሃይማኖት ስለማይነካ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊሞች እውነት ነው የምላችሁ፣ በጣም ታሳፍራላችሁ። ለምቀኛ በር ከፈታችሁ፣ ለባጢል በር ከፈታችሁ፣ ለሚያፈናቅለን በር ከፈታችሁ፣ ለሚጠላን በር ከፈታችሁ፣ ለማይወደን፣ ለሚገለን፣ ለሚያርድን፣ ደማችን ለሚጠጣ በር ከፈታችሁ፣ እንኳን ተሳካላችሁ። በጣም ነው የምናሳፍረው። ሃሩን ማለት ቀኝ እጃችን ነው። ሃሩን እኮ አቆመ ሚዲያ ቆመ ማለት ኢትዮጵያ ውስጥ ያለው እውነታ ተዳፈነ ማለት ነው።
ሀሩም እኮ ቀኛችን ነው፣ ታጋያችን፣ ጀግናችን፣ አንበሳችን፣ መኩሪያችን ነው። ለሱ ከአስር ሚሊዮን በላይ ሰብስክራይብ የሚገባው ልጅ ነበረ። ግን እኛ ውሏችን ሌላ ቦታ፣ ስለ መግባራችን ሌላ ቦታ። ለጠላት እጅ ከፈታችሁ፣ በር ሰጣችሁ፣ ተንበረከካችሁ። ወላሂ እኛ ሙስሊሞች እናሳፍራለን። እኛ የኢትዮጵያ ሙስሊሞች እናሳፍራለን። ለምን ካልክ አዳምጤ፣ እኛ ያለነው የት ነው? እነ ፕራንክ ቦታ፣ እነ አፈቀሩሽ ቦታ፣ እነ ተላላጡሽ ቦታ፣ እነ ገንፎ አገነፉሽ ቦታ። ምን ትሰራለህ እዛ? ደግሞ እኮ እያንዳንዱ ኮሜንት ስር እናፈቀሩሽ ቦታ ላይ አላህን ፍራ ትላለህ። አልሱ የሱን ቪዲዮ ገብተህ ለምን ታያለህ? ሀሩን ሚዲያ ሊዘጋ ነው። በማ ችግር? በእኛ ችግር። ሀሩን ሚዲያ የሰብስክራይብ ችግር አለም። ሰብስክራይብን ጠርጋን ሰማታይ ከሆነ እያንዳንድ ሙስሊም የሀሩን ሚዲያ ኃላፊነት አለበት። ሀሩን ሚዲያ የሙስሊሙ ማህበረሰብ ቀኝ እጅ ነው። ጊዜውን፣ ጉልበቱን፣ ሰዓቱን፣ ገንዘቡን ሁሉ ነገር መስዋዕት አድርጎ ለሙስሊሙ ማህበረሰብ የሰጠ ነው። ዛሬ ሊዘጋ ነው። እንዴት አያምህም? ምን ሰራህ ለእምነትህ? ለሙስሊም ማህበረሰብ ምን ሰራህ? ሀሩን ሚዲያን ልናጠናክረው ይገባል። በየቀኑ ቪዲዮ ልናይ ስለ ሀሩን ሚዲያ እኔ ከዚህ በፊት በቲክቶክ ተናግሬያለሁ፣ ፌስቡክ ላይ ተናግሬያለሁ። እኔ የሆነ ነገር ማወቅ ሀቅም ትክክለኛ ነገር ማወቅ ከፈለግ እሱ ጋር ነው የሚሄደው። እሱ ፔጅ ውስጥ ገብቼ ነው የማየው። የተጣራን ነገር ካልሆነ በስተቀር ውሸትን በፍጹም አያቀርብም። እኔ ወላሂ ነው የምላችሁ። እውነትን የምትፈልጉ ከሆነ ሀሩን ሚዲያ ፍትሃዊ የሆነ ጋዜጠኛ ነው። እኔ በደንብ የምከታተለው ነው የምነግራችሁ። እና ሙስሊሞች ምን ሆነ ነው? በጣም ተዘናግተናል። አልሐምዱሊላህ ረቢል ዓለሚን። የቁጥር ችግር የለብን በስተናል። ግን የራሳችንን ሚዲያ ራሳችን ካላቋቋምን ማን ነው የሚያቋቋም? ጎን ነኝ የሙስሊሞች ድምፅ፣ የሙስሊሞች ጠበቃ፣ የእስላም ታጋይ የሆነው ሀሩን ሚዲያ የኛን እገዛ ይፈልጋልና ሁላችንም ወደ ሀሩን ሚዲያ። የኔም ነው የእናንተም ነው፣ የሙስሊም ኡማ ቀኝ እጅ ነው። እኔ ከሀሩን ጎን ነኝ። እናንተስ የላ ምን እንጠብቃለን? ሁላችንም ከጎኑ መቆም አለብን። መል ሙእሚኑነ እኽወቱን ሙእሚን ወንድማማች ነው። ያ ማለት ልንረዳዳ ልንተባበር ይገባል። ሀሩን ሚዲያ አንድ አማኝ ወንድማችን ነው። ከድምጻችን ይሰማ ጀምሮ እስልምናን ከፍ ለማድረግ ሲታገል የነበረ ሰው። ስለዚህ ዛሬ እኛ ከጎኑ ልንቆም ይገባል። እኔ ከጎኑ ነኝ፣ ምክንያቱም እኔ ሙስሊም ነኝ። እናንተስ? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀሩን ሚዲያ ያንቺ፣ ያንተ፣ የኔ፣ የሁላችንም ነው። እንደ አንድ ማህበረሰብ፣ እንደ አንድ ኡማ ዲን የሚተላለፍበት በሶሻል ሚዲያ እንደመሆኑ መጠን ሁላችንም ከጎኑ ልንቆም ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም እህት ወንድሞቼ፣ እውነት በቃ በሀሩን ሚዲያ ጉዳይ በሰፊው መስራት አለብን ነው። እኛው ሚዲያ በላይ ለሙስሊሙ ማህበረሰብ በችግር ጊዜ ደራሽ የሆነው ይሄን ነገር ሁላችሁ ምስክር ናችሁ። ለችግር ጊዜ ደራሽ የሆነው ችግሩ እስካለበት ቦታ ድረስ ሄዶ ችግሩን ፈልፍሎ የሚያወጣ የተለያዩ መረጃዎችን ለወንድም እህቶቻችን የሚያቀርብ ያ ብቻ አይደለም። ከዚያም አልፎ ተርፎ ደግሞ በመንግስት ደረጃ ሲሰሩ የነበሩትን አሻጥሮችን አሊያም ደግሞ ምንድን ነው የሚባለው በሚስጥር የሚሰሩ የሚሸረቡ ሴራዎችን ማለት ነው። ያን ሁላ በጣጥሶ ሚስጥሮችን ሁላ እያጋለጠ በስርዓት ያለውን ችግር እንድንረዳ ሲያደርገን የነበረው ሀሩን ቲዩብ ነበር። ሀሩን ቲዩብ በጣም ነው የለፋ። ወንድማችን አብዱራሂም አህመድ አላህ ስራውን ይውደድለት በጣም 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 ሲለፋ ነበር፣ ከበፊትም ማለት ነው። ካለፈው ስርዓት ጀምሮ እስከ ዛሬ ድረስ በጣም እየለፋ ነው ያለው። የተለያዩ ሀገራት ሲሄድ እኔ አሁን ብዙን ጊዜ ሳስብ አንድ ሰው ሀገር ሲቀይር ብዙን ጊዜ ብዙ ነገሮች ስለሚቀያየሩበት ለስራው ለሚሰራው ስራ የሚመቸው ሀገር ከሄደ ደግሞ በፊት ይሰራ የነበረውን ጋብ አድርጎ እሷን ከስከዛ አድርጓት የራሱን የግል ስራውን ይጀምራል ብዬ ነው የማስበው። ወንድም አብዱራሂም በሰዓት ዶላር የሚከፈልበት ሀገር ላይ ነው ያለው፣ ማለትም የሰው ሰዓት የሚገዛበት ሀገር ላይ ማለት ነው። ጊዜ ይገዛል ኢትዮጵያ ላይ፣ ያው ሁላችንም እናውቀዋለን። ጊዜ አንገዛም እኛ፣ ሁላችንም ጊዜ መግዛት የሚባል ነገር የለም። እንዲሁም ከቻልን ሻይ ቡና እያልን ጊዜያችንን መደፍጠጥ ነው የኛ ስራ፣ መጨረስ ነው ጊዜያችንን ከቻልን ማለት ነው። ያንን ነገር ወንድማችን አብዱራሂም ደግሞ አንድ ሰዓት $30 የምታወጣበት ሀገር ላይ ተቀምጦ ያን ሁላ ስራውን እርግፍ አድርጎ ትቶ ለኡማው ልጥቀም ለኡማው ልቁም ብሎ በጣም ብዙ ነገሮችን እየሰራ ነው ያለው። በጣም ብዙ ነገሮችን። የሚገርማችሁ ነገር ሁለት የዩቲዩብ ቻናል አለው ወንድም አብዱራሂም፣ ወይ ደግሞ ሀሩን ቲዩብ ሁለት ቻናሎች አሉት። ሁለቱን ቻናሎች ላይ ገብታችሁ ብታዩ በጣም በሚያሳዝን መልኩ ቪው በጣም ወርዷል። የእኛ ቪው የቱ ጋ ነው? ሄዳችሁ የሀሩን ቲዩብ ላይ ወንድም አብዱራሂም ያስቀመጠውን ማነጻጸር፣ እሱ ያነጻጸረውን ነገር ሄዳችሁ ማየት ብቻ ነው። ከኔ ማዳመጥ አይጠበቅባችሁ። ስለዚህ ምን ለማለት ፈልጌ ነው? ወንድም እህቶች፣
ሃሩን ቲዩብ አሁን ላይ ያለበትን ደረጃ ለማስረዳት ወላሂ በጣም ነው የሚከብደው። ምክንያቱ እስከተባለ ወንድም አብዱራሂም አይደለም ወጥቶ ለራሱ ለግሉ ስራ ሰርቶ የራሱን ላይፍ ሊኖር ቀርቶ ለኡማው ለስራ ብሎ እየሰራ ያለውን ነገር ራሱ እየተመለከተ ያለ ሰው የለም አሁን ላይ። ይሄን ሁሉ ችግር እያጋጠመው ይሄን ሁሉ ነገሮችን ብዙ ብሮችን እያወጣ ብዙ ልፋት እየለፋበት ይሄን ሁሉ ፕሮግራም እያቀረበልን እኛ ግን እየተከታተልነው አይደለም። ቦታም አልሰጠነው ይመስለኛል ለብዙ ወንድምና እህቶች ማለት ነው። ያ ነገር ደግሞ ትልቅ ችግር ነው። ሁላችንም የሚያስተሳስረንና አንድ የሚያደርገን የአላህ መንገድ ነው፣ የአላህ ገመድ ነው። ወአዕተሲሙ ቢሐብሊላሂ ጀሚዑ ወላ ተፈረቁ واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. الله سبحانه وتعالى ديننا واعتصموا بحبل الله جميعا بالله من قر لي ويلك ويلك مو يا الله انقمروا لاتشم تنتنت لاتشو يا زواتي لك واعتصموا مالت تيازوا مالت ولاتشم ميازن دار لبن يا الله من قر ولا تفرقوا من دار الله سبحانه وتعالى اتلاي مبتناچن لبዙ ነገሮች ይደረገናል مبتناچن በጣም ብዙ ችግሮችን ያስከትላል ማስከተል ብቻ አይደለም ደግሞ ባለፈው አባቶቻችን በመለያየታቸው ብዙ ነገሮችን እንዳጡት ሁሉ እኛም ደግሞ ስንለያይ በጣም ብዙ ከነሱ እጥፍ ድርብ ብዙ ነገሮችን እናጣለን። ምክንያቱም ሲባል አሁን ያለንበት ዘመን السرعان የሚባለው ዘመኑ በጣም የጥፊያ ዘመን ነው። በፊት ላይ አባቶች ተርፉኝ በራሴ ከዑለማዎች ከደጋግ ሰዎች ደግፎሬ ማልሰማ ባላገባኝ ህይወት ገብቼ ማማ ሐላል ነው ሐራም ነው እያልኩኝ በኮመንት ራሴንም ማነጻ ለፍራንክ ለዘፈን ሳይቀሩኝ አቤት ባይ የምገኝ ቀረጻ ኡስታዜ ሲደክም እኔ ለማስተማር ላደምጠው ማልቃጣ ፈትዋ ሲሰጡኝ ማንስ ምን አገባው በሚል ጀብደኛ ቃል ፈጥኜ የምቆጣ ባህሩ ሚዲያ የወንድሜ ድካም እኔ ለማሳወቅ ሌት ከቀን ቢሰራ ምንም የማይመስለኝ በዓለማዊ ጉዳይ ብዙ የማዳምጥ አብዝቼ ማውራ አሄራዬን ትቼ ስለ ዱንያ ሳስብ ዘግይቶ ሲገባኝ አረፈደም አልኩኝ ቀልቤ ሲሰበሰብ የሃሩን ሚዲያን እኔ ለመቀየር ለኔ እየደከመ ምስጋና መንፈቄ አሁን ነው የገባኝ እንደምን ልካሰው እንደምን አድርጌ። እንግዲህ ከተለያዩ ወንድሞችና እህቶች ምን ያህል ሃሩን ሚዲያ ለሙስሊሙ ቀኝጅ እንደሆነ ሲናገሩ ነበር። ሃሩን ሚዲያ ለኛ በጣም ያስፈልገናል፣ ለኡማ ወሳኝ የሆነ ሚዲያ ነው። ለሃሩን ሚዲያ ድጋፍ ማድረግ አለብን። ሃሩን ሚዲያ የበለጠ ድጋፍ ያስፈልጓል። እባካችሁን ወንድሞችና እህቶቼ ከዚህ ከታች የጀመረ ኮሜንት ላይ ፒን አረግላችኋለሁ። ዋትስአፕ ግሩፕ የተከፈተ አለ። ሃሩን ሚዲያን መርዳት የምትፈልጉ ከጎን መቆም የምትፈልጉ ዋትስአፕ ግሩፕ ላይ ተቀላቀሉና ምትችሉትን ወንድማችንን እንተባበረው። ሃሩን ሚዲያ ለኛ ወሳኝ የሆነ ሚዲያ ነውና ከጎኑ ልንቆም ግድ ይለናል። በተረፈ የሃሩን ሚዲያ ቁጥር የምትፈልጉም እዛ ላይ አስቀምጥላችኋለሁ። ጥያቄ ካላችሁ አብዱራሂም ጋር ደውላችሁ መጠየቅ ትችላላችሁ። ጥያቄያችሁን ይመልስላችኋል በዋትስአፕም በኢሞም። እና እባካችሁ ለወንድማችን ድጋፍ እናርግ፣ ለሚዲያችን ድጋፍ እናርግ። የሙስሊሙ ሚዲያ ወሳኝ ሚዲያ ነውና ስለዚህ ሃሩን ሚዲያ መቀጠል አለበት መቆም የለበትም ብዬ በመጨረሻ መልእክቴን አስተላልፋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ጤና እመኝላችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።